ሰላም ወደ ቴች ፎር ኢት የዩትዩብ ቻናል ተከታታዮች እንዴት ናችሁ? እንኳን በሰላም ወደ ቻናል መጣችሁ። በዚህ የዩትዩብ ቻናል እንግዲህ አሪፍ የሆኑ ገንዘብ የሚሰሩ አፕሊኬሽኖች እንዲሁም ዌብሳይቶች ቪዲዮ ሰርተው የሚለቀቁበት እንዲሁም ደግሞ አሪፍ የሚባሉ አፕሊኬሽኖች ሪቪው የሚሰሩበት እና ደግሞ ስለ አንድሮኢድ ቲፕሶች የምንወያዩበት የዩትዩብ ቻናላችን ነው። እንግዲህ በዛሬው ቪዲዮ ላይ ይዤላችሁ የመጣሁት ቶፕ 5 የሚባሉ ምርጥ የሆኑ አፕሊኬሽኖችን ነው ይዤላችሁ የመጣሁት። ቪዲዮውን ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ላይክ ማድረጋችሁን አትርሱ። በቀጥታ ወደ ቪዲዮ እንሂድ። እሺ ተመልካቾቼ አምስተኛ ደረጃ ላይ ያስቀመጥኩት አፕሊኬሽን እንግዲህ ዳሽማይ ኪቦርድ ይሰኛል። ይህ ኪቦርድ እንግዲህ ብዙ ሰዎች የሚፈልጉት ነው። ተፈላጊነቱም አማርኛ ቶሎ ለመጻፍ የሚፈልጉ ሰዎች ይሄን ኪቦርድ ይፈልጉታል ማለት ነው። አፕሊኬሽን ዳውንሎድ ማድረግ ከፈልጋችሁ ፕሌይ ስቶር ላይ በቀጥታ ታገኙታላችሁ። ሰርች ማድረግ ብቻ እንጠበቅባችሁ። ዳውንሎድ እና ኢንስቶል ካደረጋችሁት በኋላ እንግዲህ ከፍቱታላችሁ ማለት ነው። ልክ ስከፍቱት እንደዚህ አይነት ዩዘር ኢንተርፌስ ነው ያመጣላችሁ። መጀመሪያ ላይ ሁለት ሴትአፕ ማድረግ የሚገቡ ነገሮች አሉ። መጀመሪያው ኢኔብል ማድረግ ነው። እሱ ኢኔብል ለማድረግ ቹዝ ዳሽማይ ኪቦርድ የምትለዋል በቀጥታ እንነካታለን ማለት ነው። ከዛ በመቀጠል ስልካችን ላይ ያሉትን ኪቦርዶች እንዳለ ያስመርጠናል። እኔ እንጠቀመው በጂቦርድ ነበር። አሁን ግን ዳውንሎድ ስላደረኩትኝ አማርኛ ዳሽ ኪቦርድ የምትለዋን አንድ እነካታለሁ ማለት ነው። ከዛ ወደ ቀጣዩ ሴታፕ ይወስደናል። ከስተማይዝ ኪቦርድ የምትለዋን እንነካታለን ማለት ነው። ከዛም ቀጠል ጨረስን ማለት ነው። አፕሊኬሽኑን ለመመልከት ያህል እዚች ጋራ ቼክ ማድረግ እንችላለን ማለት ነው። ለምሳሌ ታይፕ የሚለውን ስንነካው ከላይ ታይፕ መልካም የሚለውን ይለናል ማለት ነው። ታይፕ መልካም ብለን እንጽፋለን ማለት ነው። ነገር ግን አማርኛ ከሆነ መጻፍ ነው ፈልገው እዚች ጋራ የአ በተን አለች እሷን መንካት ነው። ልክ እሷ ስንነካት አረንጓዴ ትሆናለች ማለት ነው። እሷ አረንጓዴ መሆኗን ካረጋገጥን በኋላ ለምሳሌ መልካም ብለን እንጻፍ። መልካም ብለን ስንጽፍ በአማርኛ ያመጣልናል ማለት ነው። ወይ ስፔስ ስንነካው ራሱ ወደ አውቶማቲካሊ ወደ አማርኛ ይቀይርልናል ወይም ደግሞ እዚች ጋራ ጽሁፍ ያመጣልናል ማለት ሾርት ከት አድርጎ ያመጣልናል። እሱም ስንነካው መልካም ብሎ ይጽፍልናል ማለት ነው። እንደዚህ ያደረግን እንግዲህ ይሄን አፕሊኬሽን መጠቀም እንችላለን። ከፈለግን ብዙ ሴቲንጎች አሉ፣ ቲሙን መቀየር እንችላለን ማለት ነው። የሚመቸን ቲም ይሄ ነው፣ ዳርክ ቲም። እንደዚህ ያደርጋችሁ እንግዲህ መጠቀም ትችላላችሁ ማለት ነው። አፕሊኬሽኑን ትወዱታላችሁ ተስፋ አደርጋለሁ። ወደ ቀጣይ አፕሊኬሽን እሺ ተመልካቾች አራተኛው አፕሊኬሽን ይዤላችሁ መጥቻለሁ። አራተኛው አፕሊኬሽን እንግዲህ ስፕሊት ክላውድ ይሰኛል። ይህ አፕሊኬሽን እንግዲህ ዳውንሎድ ማድረግ ከፈለጋችሁ ፕሌይ ስቶር ላይ ታገኙታላችሁ በነፃ ማለት ነው። ይህ አፕሊኬሽን ምንድነው የሚያደርግላችሁ? በአንድ ኤርፎን ሁለት አይነት ዘፈኖችን መስማት ከፈለጋችሁ ከጓደኞቻችሁ ጋር ሼር በማድረግ በአንድ ስልክ ሁለት ዘፈን ማዳመጥ ትችላላችሁ ማለት ነው። ልክ አፕሊኬሽን ስከፍቱት እንደዚህ አይነት ነገር ነው ያመጣላችሁ ማለት ነው። ሁለት ዘፈኖችን በቀጥታ ያስመርጣችኋል ማለት ነው ከስልካችሁ ላይ። ለምሳሌ ፕሌይ እንበለው አንዱን ዘፈን ማለት ነው። እዚህ ጋራ የሶስት ሰረዝ ምልክት አለችን። ከዛ ላይብራሪ የምትለዋ አለችን ማለት ነው። እንትን ያመጣልናል ይጠይቀናል ማለት ነው። አለው እንድንለው ፐርሚሽን ያመጣልናል። አለው ካለው በኋላ ስልካችን ላይ ያሉትን ዘፈኖች እዚህ ጋራ እንትን ያስመርጠናል ማለት ነው። አንዱ ዘፈን ከነካነው በኋላ ዳይሬክትሊ ያጫውትልናል ማለት ነው። እዛ ሁለተኛው ዘፈን ከፈለግን ደግሞ ከስር ወርደን እዚች ጋር የሶስት ሰረዛን እንነካታለን ማለት ድጋሚ ላይብራሪ ውስጥ እንገባለን። ከዛ ኦል ማይ ሚውዚክ ምትለዋል እንነካታለን ማለት ነው። ከዛ ድጋሚ ሌላ ዘፈን እንከፍታለን ማለት ነው። ከዛ ባክ ብለን እንወጣለን። እንደምትመለከቱት ስክሪኔ ላይ ሁለት ዘፈኖችን በአንድ ኤርፎን እየሰማሁ እገኛለሁ። ለእናንተ ላይ ሰማችሁ ይችላል። ኮፒራይት ክሌም እንዳይባልብኝ ነው ድምጹን ያጠፋሁት ማለት ነው። እንደዚህ ያደርግን እንግዲህ አፕሊኬሽን መጠቀም እንችላለን። ትወዱታላችሁ ተስፋ አደርጋለሁ። ወደ ቀጣዩ አፕሊኬሽን እንሂድ። እሺ ተመልካቾች ሶስተኛው አፕሊኬሽን ይዤላችሁ መጥቻለሁ። ሶስተኛው አፕሊኬሽን እንግዲህ ስፕሊት ስክሪን ይሰኛል። ይህን አፕሊኬሽን ከፈለጋችሁ ፕሌይ ስቶር ላይ አቬሌብል ነው፣ በነፃ ታገኙታላችሁ። ይህ አፕሊኬሽን ምንድነው የሚያደርገው? ስክሪናችን ለሁለት ከፍለን መጠቀም እንችላለን ማለት ነው። በጣም ብዙ ሰዎች ይፈልጉታል። በአንድ ስክሪን ላይ ሁለት ታስኮችን ለማድረግ ነው የሚጠቅመው ማለት ነው። ለምሳሌ ዘፈን እየሰማው ሌላ ነገር መስራት እችላለሁ ማለት ነው። አፕሊኬሽኑን ዳውንሎድ ካደረጋችሁት በኋላ ልክ ስከፍቱት እንደዚህ አይነት ነገር ነው ያመጣላችሁ። ከዛ መቀጠል ከስር ሾርት ከት ምትለዋን አንዴ እንነካታለን ማለት ነው። ከዛ ቶፕ አፕ እና ቦተም አፕ ብሎ ሁለት አፕሊኬሽኖችን እንድናስገባለት ያስመርጠናል። ከኛ የሚጠበቀው የዚች የፕላስ ምልክቷን በመንካት
አፕሊኬሽን እናስገባለታለን ማለት ነው። ለምሳሌ ከላይ ዩትዩብን ላስገባ። እንደምትመለከቱት ዩትዩብን አስገብቻለሁ። ከላይ ከስር ደግሞ ቦተም አፕ የምትለውን የፕላስ ምልክቷን ነካታለሁ። ከዛ በመቀጠል የሆነ ነገር ልክፈት። ለምሳሌ ክሮምን ልክፈት። ቅርብ ያለው እሱ ስለሆነ ጉግል ክሮምን ልክፈትና ላሳያችሁ። ክሮምን ከፈትኩት። ከዛ በኋላ ከስር ሴቭ ምትለገራለች። ሴቭ ነው የምናረጋት። ልክ ሴቭ ስናረገው እንደዚህ አይነት ነገር ያመጣልናል። ሆም ስክሪናችን ላይ ሴቭ ላድርገው ይለናል። ከዛ አዎ ወይም ደግሞ አድ ምትለዋን እንነካታለን ማለት ነው። ከዛ ሆም ስክሪናችን ላይ ሄደን እንፈልገዋለን ማለት ነው። እዚህ ጋር ስክሪን ላይ እንደምትመለከቱት እንግዲህ ሆም ስክሪን ላይ አድ አድርጎልኛል ማለት ነው። ከእናንተ የሚጠበቀው ይሄንን እንደ አፕሊኬሽን ነው አድርጎ የሚያመጣላችሁ። ከእናንተ የሚጠበቀው ይሄንን መክፈት ነው። ልክ ስነኩት ስክሪናችሁን ሁለት ቦታ ስፕሊት ያደርግላችኋል ማለት ነው። እሺ ተመልካቾች እንደምትመለከቱት ስክሪኔን ሁለት ቦታ ስፕሊት አድርጎልኛል ማለት ነው። አፕሊኬሽኑን ስከፍተው እንደዚህ ያደርጋችሁ እንግዲህ ሁለት አይነት ነገሮች መጠቀም ስላላችሁ ወይ ከላይ ዘፈን እየሰማችሁ ከስር ደግሞ ሌላ ነገር መስራት ትችላላችሁ ማለት ነው። እንደዚህ ያደርጋችሁ እንግዲህ እና አፕሊኬሽን መጠቀም ትችላላችሁ። ትወዱታላችሁ የተስፋ። እሺ ተመልካቾች በሁለተኛ ደረጃ ላይ እንግዲህ ያስቀመጥኩላችሁ አፕሊኬሽን ኦል ቱልስ ይሰኛል። የአፕሊኬሽንም እንግዲህ ማውረድ ከፈለጋችሁ ፕሌይ ስቶር ላይ ፍሪ ነው፣ በነጻ ታገኙታላችሁ። ዳውንሎድ ካደረጋችሁ በኋላ ልክ ስከፍቱት እንደዚህ አይነት ነገር ያመጣላችሁ ማለት ነው። ይሄ በጣም ምርጥ የሚባል አፕሊኬሽን ነው። በውስጡ ብዙ ነገሮች አሉት ማለት ነው። በተሻለ መጠን እንግዲህ አንዳንዶችን ከፍቼ ለማሳየት እሞክራለሁ። አሪፍ የሆኑ ነገሮች ነው እንግዲህ በውስጡ የያዘው። እንደምትመለከቱት ቶርች እዚሁ ማብራት ትችላላችሁ። ብላክ ካሜራ የሚሰኝ ነገር አለ የሚባል ነገር አለ። ይሄ ምንድነው የሚያደርገው እንግዲህ ስክሪናችሁ ብላክ እንደሆነ ካሜራ ማንሳት ትችላላችሁ ማለት ነው። ብዙ አይነት ነገሮች ናቸው ያሉት። ኖትፓድ እዚህ ጋር እንደምትመለከቱት አለ። ፋይል ትራንስፈር እንደዚህ እንደርም አለ። ጋር እንደምትመለከቱት እንግዲህ ሚውዚክ ግሩፕ የሚባል ነገር አለ። ይሄ ነገር ምንድነው የሚያደርግላችሁ እንግዲህ ሁለት ስልኮችን በማገናኘት አንድ ስልክ ላይ የተከፈተውን ዘፈን በሌላ ስልክ እንዲጫወት ማድረግ ትችላላችሁ ማለት ነው። በጣም አሪፍ ነገሮች ነው በውስጡ ያሉት። ሲሲቲቪ ካሜራ አለን ከፈልጋችሁ። ኮንትሮል ፎን አለን። እዚጋም ደግሞ ዋኪ ታኪ የሚሰኝ ነገር አለ። እንግዲህ ከጓደኞቻችሁ ጋር በ50 ሜትር ርቀት ላይ ሆናችሁ ያለምንም ካርድ በዚህ እየተደዋወላችሁ ማውራት ትችላላችሁ ማለት ነው። ዋይፋይ ኮልም በውስጡ አለው። ኮምፓስ አለው። ሊቨር አለው ከፈለጋችሁ ሊቨር መለካት ትችላላችሁ። እንደዚህ ያደርጋችሁ ማለት ነው። በጣም ውስጡ በጣም አሪፍ ነገሮች ናቸው ያሉት። አልቲቲዩድን መለካት ትችላላችሁ። ስፒድ ሜትር መለካት ትችላላችሁ። ፍጥነትን ብዙ ኢንተርኔት ስፒድ አለ። ብዙ ነገሮች ናቸው ያሉት። ከፈለጋችሁ ቴምፕሬቸር አለ፣ ሪሞት አለ፣ ብዙ ነገሮች ናቸው ያሉት። ሀርት ቢትም አለ እዚህ ጋር እንደምትመለከቱት። ፉት ስቴፕም አለ። ብዙ ነገር ነው በውስጡ ያለው። እንግዲህ ጋርም ደግሞ መጨረሻ ላይ ዲቫይስ ኢንፎርሜሽን የሚባል ነገር አለ። የዲቫይስ ኢንፎርሜሽን እንግዲህ ስለ ዲቫይሳችሁ አሪፍ ነገር ስለ ባትሪው አካውንት ምናምን ሁሉም ነገር ስለ ዲቫይሳችሁ ይነግራችኋል ማለት ነው። በጣም ትወዱታላችሁ ይሄን አፕሊኬሽን ብዬ ተስፋ አደርጋለሁ። ዳውንሎድ አድርጋችሁ እንድትጠቀሙት እንግዲህ ሰጀስት አደርጋችኋለሁ። ወደ ቀጣይ አፕሊኬሽን እንሂድ። ተመልካቾቼ አንደኛ ደረጃ ላይ ያስቀመጥኩት አፕሊኬሽን ሼዛም ይሰኛል። ይህን አፕሊኬሽን ዳውንሎድ ማድረግ ከፈለጋችሁ ፕሌይ ስቶር ላይ አለላችሁ። ነገር ግን ለእኛ ሀገር አቬሌብል አይደለም። ለእኛ ሀገር አቬሌብል ያልሆኑ አፕሊኬሽኖች ከፕሌይ ስቶር ላይ እንዴት ዳውንሎድ እንደሚደረጉ ከዚህ በፊት ቪዲዮ ሰርችላችሁ ነበረ። የእሱን ቪዲዮ ሊንክ ዲስክሪፕሽን ቦክስ አስቀምጥላችኋለሁ ወይም ደግሞ ኢን ስክሪን ላይ አስቀምጥላችኋለሁ። ያን ቪዲዮ አይታችሁ ሁሉ ስቴፑን ተከትላችሁ እንግዲህ ይሰራላችኋል ማለት ነው። ከዛ ዳውንሎድ አድርጉት ከፕሌይ ስቶር ማለት ነው። እና የአፕሊኬሽን የሚጠቅማችሁ የሆነ ዘፈን እየሰማችሁ ነገር ግን ርዕሱን ካላወቃችሁት የአፕሊኬሽን ለሱ ተብሎ የተሰራ አፕሊኬሽን ነው ማለት ነው። ምንድነው ያደርግላችሁ ዘፈኑ እየሰማችሁ ያላችሁትን ዘፈን ድምፁ መጨመር ነው። ከዛ ይሄንን አፕሊኬሽን ከፍታችሁ በስልካችሁ ማለት ነው ዘፈኑ ጋራ ማስጠጋት ነው። አውቶማቲካሊ ሰርች ያደርግላችኋል ማለት ነው። ውስጥ ገብተን እንመልከተው። የሆነ ዘፈን እንከፍትና ከዛ በመቀጠል እንትን ነው የሚያደርግልን ማለት ነው። አውቶማቲካሊ ሰርች ያደርግልናል ማለት ነው። ለምሳሌ ያህል የሆነ አፕሊኬሽን የሆነ ዘፈን ከፍቼ ላሰማችሁ። እሺ ተመልካቾቼ ከዚህ በመቀጠል ዘፈን መክፈት ነው የሚጠበቅብኝ። ስልኬ ላይ ዘፈን አለ። እሱን ዘፈን ከፍቼ ተመልሼ እመጣለሁ። እሺ ተመልካቾቼ እንግዲህ ዘፈን ከፍቻለሁ። ዘፈኑን ከከፈትኩ በኋላ በቀጥታ ማድረግ ያለብኝ ሼዛም አፕሊኬሽን ውስጥ ገብቼ ልክ ስክሪን ላይ የሚመጣውን የኤስ ምልክት መንካት ነው ማለት ነው። እንደዚህ ማድረግበት ምክንያት አፕሊኬሽን ውስጥ ከገባው በኋላ ቮይስ ሪኮርድ ስለማያደርገው ነው። ከኦዲዮ እየነገርኳችሁ ያለሁት ማለት ነው።
ልክ አፕሊኬሽን ከገባን በኋላ የስ ምልክቷን ስንነካው ዳይሬክትሊ ሰርች ያደርግልናል ማለት ነው። የተከፈተውን ዘፈን በስልካችን ላይ የተከፈተውን ዘፈን አውቶማቲካሊ ሰርች ያደርግልናል ማለት ነው። እንግዲህ ፕሮሰሱን እንመልከተው። እንደተመለከታችሁት እንግዲህ ተመልካቾቼ ወዲያው ነው ፌድድ ርዕሱን ወዲያው ነው ያመጣልኝ ማለት ነው። አፕሊኬሽን ስገባ ቮይሱ ስለማይሰራልኝ ነው እንደዚህ ያረኩት ማለት ነው። እና ዳውንሎድ እንድታደርጉት በጣም ሰጀስት አደርጋችኋለሁ። በጣም አሪፍ አፕሊኬሽን ነው። ተወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ሙሉ ቪዲዮ ከተመቻችሁ ላይክ ማድረጋችሁን አትርሱ። ሰብስክራይብ በማድረግ እንግዲህ ቤተሰቦቻችን መሆን ትችላላችሁና ቀጣይ እንደዚህ አይነት ቪዲዮዎች እንዲለቀቁ ከፈለጋችሁ የደወል ምልክቷን ማብራታችሁን አትርሱ። ቀጣይ እንሰራላችሁ ፈልጋችሁ ቪዲዮዎች ካለ ኮሜንት ላይ አስታውቁኝ፣ በቀጥታ እሰራላችኋለሁ። እንግዲህ እና የዛሬ ቪዲዮ እንግዲህ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ ቻው።